Tribune Sport. አለን አለን እንዴት ናችሁ ክቡራትና ክቡራን ዘመኑ የዲጂታል ነው የትሪቡን ስፖርት ታሪክ ተናጋሪ ቀልብ ገዢ ማራኪ ዝግጅቶችን በፈለጉ ሰዓት በየትኛውም ያለማችን ቦታ ሆነው ከፍተኛ ተከታታይ ባላቸው የፌስቡክ የዩቲዩብ የቲክቶክ ዲጂታል ሚዲያዎቻችን ይከታተሉ ከሚሊዮኖችም ተደራሽ በሆኑት ፕላትፎርሞች የድርጅቶን ምርትና አገልግሎት በተመጣጣኝ ዋጋ ያስተዋውቁ አሁን ዘመኑ የዲጂታል ነው በድሉ ይጠቀሙ ትሪቡን ስፖርትን ለመከታተል ትክክለኛው ቦታ